እንዴት አደራችሁ? እግዚአብሔር ስም ተመሰገነ ይሁን። ለገና በሰላም ደግሞ አሳድሮን በጧትም ጸሎት ከኛ ጋር ስለነበረ አሁን ደግሞ አዲስ ቀን ሰጥቶን ቃሉን ለገና እንድናይ ከዛም ደግሞ ወደ አጀንዳዎቻችንም እንድንቀጥል እግዚአብሔር እድል ሰጥቶናል። በዚህ ጧት የማካፈላችሁ ክፍል እንግዲህ ለዚህ ጉባኤ እግዚአብሔር መልእክት እንዳለው በዚህ ውስጥ አስባለሁ። ግን ከዚህ ጉባኤ በስተኋላም ያሉ ሰዎችንም ያሰብኩ ነው የምናገረው የምርጫ ወቅት እንደመሆኑ። ስለዚህ እነዚህ የሚገርም የሚዲያ ነገር እኛ አሁን ነው እየገባን ያለው። እዚህ 50 ሰው 100 ሰው ያሰባችሁ ተናገሩና ድንገት ቲቪ ላይ ሲወጣ ያንኑ ኮንቴንት ሚሊዮኖች ሊያዩት ይችላሉ። ስለዚህ መልእክቱ በእኛም አልፎ በተለይ የቃሊዮት የምርጫ ዘመን ስለሆነ በህይወት ቲቪ በአከታታይ ስለ መሪነት ከምርጫ ጋር ተገናኝቶ ለምርጫ ዝግጅት እናረጋግበት ጊዜ ስለሆነ የምርጫ ፕሮሰስ ውስጥ ናቸው ያሉት። አንደኛው ወጥተው ተመልሰው የሚመጡ ናቸው ፕሬዚዳንት ትራምፕ እንደምታውቁ። አንዱ ደግሞ በቤተ መንግስት ውስጥ ያሉ ዋይት ሃውስ ያሉት ባይደን ናቸውና በዛ ኃይለኛ ፉክክርና ሽኩቻ እየተካሄደ ነው። አንዱ አንዱን ለመጣል አንደኛው ፍርድ ቤት ኬዝ አለባቸው ፍርድ ቤት ይሄዳሉ። ነገ ፕሬዚዳንት ሆኖ ለመወዳደር ይሄዱ ግን ድሮ ያጠፉት ኃጢያት ሁሉ መጥቶ ፍርድ ቤት ያቆማቸዋል። በጣም ኃይለኛ ፉክክር አለ። በሁለቱም ወገን ደግሞ ቲፎዞዎች አሉ ጥቅማቸውን ለማስከበር የሚፈልጉ ይሄኛው የኛን ያስጠብቃል ያኛው ያስጠብቃል ብሎ ኃይለኛ ክፍፍል ላይ እንዳሉ ታውቃላችሁ። ፉክክሩ ይቀጥልና እንግዲህ በነሱ አቆጣጠር ኖቬምበር ላይ ይለይለታል ማንኛው እንደሚቀጥል። ግን የሚገርመው መሪዎች በተለይ ትክክለኛ መሪዎች ሲሆኑ ብዙ ነገር የሚወስኑ ናቸው። የሀገር መሪዎች የድርጅት መሪዎች የድርጅቱን አቅጣጫ ሀገሪቱን አቅጣጫ ወሳኝ ድምጽ ስላላቸው ትልቅ ነገር ነው የመሪዎች ምርጫ። እንግዲህ እኛም በቤተ ክርስቲያናችን የመሪዎች ምርጫ የምናካሄድበት ጊዜ በፊታችን ካለው ከአጥቢያ ጀምሮ ወደ ላይ እስከ ዋናው አገር አቀፉ ድረስ ይቀጥላል። በእነዚህ ሁኔታዎች ውስጥ ስናልፍ እንደ ቤተ ክርስቲያን እንደ እግዚአብሔር ሰዎች በዘፈቀደና በዚህና በዛ ምንልበት ሳይሆን ግልጥ በሆነ መጽሐፍ ቅዱስ መመሪያ መሄድ ይኖርብናል። ምክንያቱም ቤተክርስቲያን የሰው አይደለችም የግለሰቦች አይደለችም ሰው ያደረጃው አይደለም ያንድ ህዝብ የዛ ህዝብ አይደለም። ቤተክርስቲያን የማን ነች? የክርስቶስ ነች። ክርስቶስ ደግሞ መመሪያ የሰጠባት መሪዎቿ ምን ሊሆኑ እንደሚገባ እንዴት ሊመሩ እንደሚገባ በትክክል ተነግሮናል። አንዳንድ ጊዜ ያለምን አካሄድ ወስደን ያለምን ሜቶድ ወስደን የሰፈሩን የፖለቲካውን ወስደን ቤተክርስቲያን ውስጥ سنቀላቀለው ቤተክርስቲያን መልኳ እየደበዘዘ እየጠፋ ይመጣል። በዚህ ዛሬ በመናያው ክፍል በተለይ የቤተክርስቲያን መሪዎች በዚህ ክፍል ሽማግሌ የሚል ቃል አለ። ለነሱ የተሰጠ መመሪያ ነው ምን አይነት መሪዎች መሆን እንዳለባቸው ሐዋርያ ከነበረው ከጴጥሮስ ከኢየሱስ ክርስቶስ ጋር አብሮ ካገለገለው ከወጣ ከወረደው ከሱ ከሰማው ከተማረው ወስዶ ተበትነው ለነበሩት ለአይሁድ አማኞች የሰጠውን ትምህርት የሰጠውን ማሳሰቢያ አብረን የምናይበት ይሆናል። በተለይ እሱ ክርስቶስን ሲከተል ስለከረመ ክርስቶስን የሚመስል መሪ ክርስቶስን የሚመስል ሽማግሌ ክርስቶስን የሚመስል መጋቢ ምን መምሰል እንዳለበት እንዴት መምራት እንዳለበት ከተናገረው ውስጥ አራት ሐሳቦችን እንድናይ ነው። መጽሐፍ ቅዱስ ከያዛችሁ አንደኛ ጴጥሮስ ምዕራፍ 5 ከቁጥር 1 እስከ 4 ባለው ነው የምንነጋገረው። እንዲህ ይላል፣ እንግዲህ እኔ ከነርሱ ጋር ሽማግሌ የክርስቶስም መከራ ምስክር ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላቸው ያሉትን ሽማግሌዎች እመክራቸዋለሁ። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ። እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን በበጎ ፈቃድ እንጂ መጥፎውን ረብ በመመኘት ሳይሆን ጎብኙት። ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል አትግዙ። የረኞች አለቃ በሚገለጥበት ጊዜ
የማልፈውን የክብርን አክሊል ተቀበላላችሁ ይላል ሐዋርያው ጴጥሮስ። እንግዲህ ለተበተኑት አይሁዳውያን በየቦታው ሆነው ያመልኩ ለነበሩት የሰጠው ማሳሰቢያ ነው። ጴጥሮስ ሲጀምር ከምዕራፍ 4 ላይ የተለያዩ ነገሮችን ብሎ እንግዲህ ብሎ ይጀምራል። እኔ ከነርሱ ጋር ሽማግሌ የክርስቶስ መከራ ምስክር ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ ይላል። ራሱን የገለጠበት መንገድ እኔ ሐዋርያው እኔ ከጌታ ጋር የወጣው የገባው ምናምን ብሎ ፎክሮ አይደለም። እኔ ከነርሱ እንዳንዱ ሽማግሌ የሆንኩ እኔም መሪ የሆንኩ እኔም እንደናንተው የሆንኩ ነው ይሄን መከራ ማቀርበው ብሎ ራሱን ከነርሱ ጋር እኩል አድርጎ እንደ ባለ ስልጣን እንደ እኔ ሐዋርያ ስለሆንኩ እንዲያርጉ በሚል ሳይሆን አብሬያቸው ሽማግሌ የሆንኩ ሁለተኛ የክርስቶስ መከራ ምስክር የሆንኩ ጴጥሮስ ጌታ የሄደበትን መከራ በአይኑ ያየ ተመለከተ ነው። እንደውም አንድ ጊዜ ክዶት ሁሉ ሸሽቶ የሄደበት አላቀውም ብሎ የተራገመ ሰው ነበር። ክርስቶስ እንዴት አይነት መከራና ስቃይ ውስጥ እንዳለፈ የአይን ምስክር ነው። ክርስቶስ በምን አይነት ዋጋ ቤተክርስቲያንን እንደመሰረተ ለቤተክርስቲያን መሰረት ለመጣል ክርስቶስ የሄደበትን ነገር በጆሮ በሰማው ሳይሆን የአይን ምስክር እንደሆነ ይናገራል። ደግሞ ሊገለጥ ላለው ክብር ለምንጠብቀው ተስፋ እኔም ተካፋይ የሆንኩ ብሎ ራሱን ሲገልጥ እናያለን። በዚህ ራሱን ካስተዋወቀ በኋላ ክርስቲያን መሪዎች የሆኑ ማድረግ የሚገባቸውን ነገር ሲዘረዝር እናያለን። እዚህ ጋር የተናገረው ለሽማግሌዎች ነው። እንግዲህ እኔ ከነርሱ ጋር ሽማግሌ የክርስቶስን መከራ ምስክር ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላቸው ያሉትን ምኖች ይላል ሽማግሌዎች እመክራቸዋለሁ በእናንተ ዘንድ ያለውን እግዚአብሔርን መንጋ ጠብቁ ይላል። ሽማግሌ የሚለው አመራር በሽማግሌዎች መመራት የሚለው በብሉይ ኪዳን የነበረ ነው። የእስራኤል ውስጥ ሽማግሌዎች ነበሩ ተለያየ ጉዳይ የሚያስተዳድሩ። በአይሁዶች እንዲሁ ምኩራብ ውስጥ ሽማግሌዎች ነበሩ። የሽማግሌ ቡድን ምኩራቦችን ይመራ ነበር። ያ በአዲስ ኪዳንም በቤተ ክርስቲያን ውስጥ ያሉ ሰዎች የበሰሉ በተለያየ ቦታ መስፈርት የተሰጣቸው መሪዎች ሽማግሌዎች ተብለው ተጠርተዋል። እንግዲህ የእግዚአብሔርን መንጋ ጠብቁ ሲል መንጋ የሚጠብቅ ምንድን ነው? እረኛ ነው አይደል? ትላንት የተማር ነው። ስለዚህ እረኛም መጋቢም ሽማግሌም በሌላ ቦታ ኤጲስቆጶስ ይላል አይደል? እነዚህ ቃሎች ተወራራሽ ናቸው። ሽማግሌ ብሎ ጀምሮ እነዛኑ ሰዎች እረኛ ሊላቸው ይችላል፣ እነዛኑ ሰዎች ኤጲስቆጶስ ሊላቸው ይችላል። ዛሬ አንዳንዶች ቢሾፕ ብለው ከፍ ያለ አርገው ያስቡታል። መጋቢ ሽማግሌ በብሉይ ኪዳን በአዲስ ኪዳን ግን በተጻፈበት ቋንቋ በደንብ ክፍሎቹን ስናጠና ሽማግሌውን ፓስተር ሊለው ይችላል፣ መጋቢ እረኛ ሊለው ይችላል፣ እረኛው ቢሾፕ ወይም ኤጲስቆጶስ ሊባል ይችላል። ኢንተርቼንጀብሊ አንዱ አንዱን እየተካም መጠቀም የሚችሉት አይነት እንደሆነ ይናገራል። ዞሮ ዞሮ ግን የምናየው አንድ ቤተክርስቲያን ውስጥ ከአንድ በላይ መሪ እንደነበረ በቡድን ይመሩ እንደነበረ በመካከላቸው ያሉትን ሽማግሌዎች ብሎ ይናገራል። ስለዚህ ለነዚህ ሰዎች ለመሪዎች የተሰጠ አደራ ነው። ሽማግሌዎች ላልሆኑ በሰራቸው መሪዎች ላሉትም ሁሉ የሚሆን መልእክት ይኖረዋል። ምናልባት የአጥቢያ መሪ ልንሆን እንችላለን፣ የህብረት መሪ፣ የቀጠና መሪ፣ የመጽሐፍ ቅዱስ ቡድን መሪ፣ የሰፈር ህብረት መሪ፣ ሌሎችን ብንሆን ሌሎችን ለመምራት ኃላፊነት የተሰጠን ሰዎች ልናስባቸው የሚገቡ መመሪያዎች 4 ያህል በዚህ ውስጥ ተገልጠው እናያለን። በመጀመሪያ የምናየው እኔ ከነርሱ ጋር ሽማግሌ የክርስቶስን መከራ ምስክር ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላችሁ ያሉትን ሽማግሌዎች እመክራችኋለሁ ካለ በኋላ በእናንተ ዘንድ ያለውን ምን ይላል? የእግዚአብሔርን መንጋ ጠብቁ። የመጀመሪያው እዚህ ጋር እንድናየው የፈለኩት እምትመሩት መንጋ ህዝቡ የእግዚአብሔር ነው። የእግዚአብሔርን መንጋ ለመጠበቅ ኃላፊነት የተሰጣችሁ ናችሁ። የበላይ የሆነ ባለቤት የሆነ አምላክ አለ። እናንተ ግን እሱ ኃላፊነት ሰጥቶ ያስቀመጣችሁ እረኞች ናችሁ። በመካከላችሁ ያለውን የእግዚአብሔርን መንጋ
አብቁ በእንግሊዘኛው interested to you በአደራ የተሰጣችሁን መንጋት አብቁ ነው የሚለው ስለዚህ እንደ መሪዎች የመጀመሪያው ሁልጊዜ መዘንጋት የሌለብን ትንሽም ይሁን ትልቅም ኃላፊነት የተሰጠን ሰዎች የምንመራው የማንን ህዝብ ነው የእግዚአብሔርን ህዝብ ነው የኛ ህዝብ አይደለም እኛ እንዴት አርገን እንደምንጠቀምበት የምናስበው አይደለም ህዝቡ የእግዚአብሔር ነው ባላደራዎች ነን ባደራ የተሰጠንን ህዝብ የምንመራ ሰዎች ነን ጴጥሮስ ይሄንን ሐሳብ ከታ መጣው ብዬ እንዲው ሳስብ ታስተውሳላችሁ ጌታ ከሞተ በኋላ በሉኑ አሳና አጥምድ ብሎ ተስፋ ቆርጠው ተዘግተው ነበር መረቡን ይዞ እንዴ ወደ አሳ ብሎ ወደ አሳ አጥማጅነት ሁሉ ተመልሶ ነበር አደራውን ትቶ በኋላ አንዴ ለፍተው ምንም ሳያጥምዱ ሲቀሩ ዮሐንስ 21 ላይ ምናገኘው ጌታ በኋላ መጣና እንዲያድርጉ ሲላቸው ብዙ አሳ ያዙ በጣም ብዙ አሳ ሰበሰቡ ጌታ እኮ ነው አላወቁትም ሁሉ ነበር ከሞት ከተነሳ በኋላ ጌታ ምሳ አዘጋጀ ቁጭ አሉ መብላት ጀመሩ ምሳ ከበሉ በኋላ ዮሐንስ ወንጌል ምዕራፍ 21 ቁጥር 15 ምሳ ከበሉ በኋላ ኢየሱስ ስምዖን ጴጥሮስን ዮና ልጅ ስምዖን ሆይ ከነዚህ ይልቅ ተወደኛለህን አለው አሁን ጌታ ሆይ እንደወድህ አንተ ታውቃለህ ግልገሎቼን አሰማራ ደግሞ ሁለተኛ ዮና ልጅ ስምዖን ሆይ ተወደኛለህን አለው አዎ ጌታ ሆይ እንደወድህ አንተ ታውቃለህ አለው ጠቦቶቼን ጠብቃለሁ ሶስተኛ ጊዜ ዮና ልጅ ስምዖን ሆይ ተወደኛለህን አለው ሶስተኛ ተወደኛለህን ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ እንደወድህ አንተ ታውቃለህ አለው ኢየሱስም በጎቼን አሰማራ ጌታ ጴጥሮስን ከመሄዱ በፊት ጴጥሮስ ሶስቴ ሲጠየቅ ሽምቅቅ እንዳለ ማየት እንችላለን ሶስቴ ክዶታል ብዙ ነገር ውስጥ አልፏል ከሞቱ በኋላ ጌታ ከተንሳኤ በኋላ ነው ያገኘው ተወደኛለህ ከነዚህ ልክ ምናልባት ከሰበሰበው አሳ ወይም ከሌሎቹ ደቀመዛሙርት ጋር አወዳድሮም ሊሆን ይችላል ተወደኛለህ ከነዚህ ልክ አዎ ጌታ ሆይ እንደወደደ አንተ ታውቃለህ ግልገሎቼን አሰማራ ጠቦቶቼን ጠብቅ በጎቼን አሰማራ ይሄ ጴጥሮስ አምሮ ውስጥ የታተመ ነገር ይመስለኛል እነተኛ ፍቅር ካለህ የክርስቶስ ባላደራ ነው ጌታ ሶስቴም ያለው ስለምኑ ነው አደራ የሰጠው ስለበጎቹ ስለሞተላቸው ሰዎች አንተ በእውነት የምትወደኝ ከሆነ ፍቅሬ የሚገለጸው በጎቼን ግልገሎቼን ጠቦቶቼን ስትጠብቅ ስታሰማራ ስትመግብ ነው ብሎ ሲያዘው እናያለን ስለዚህ ጴጥሮስ ያንን ተምሮ ያደገ ስለሆነ በእናንተ ዘንድ ያለውን የማንን መንጋ የእግዚአብሔርን መንጋ ጠብቁ ስለዚህ እንደ ቤተክርስቲያን መሪዎች ማሰብ ያለብን ነገር መንጋው የእግዚአብሔር ነው ህዝቡ የእግዚአብሔር ነው ልጆች በመናገለግለው ቤተክርስቲያን ውስጥ ስናይ እነዚህ ሁሉ የጌታ ልጆች ናቸው ጌታ እነሱን ነው ጠብቅ ያለኝ ወጣቶችን ስናይ በቤተክርስቲያን ውስጥ ያሉ ኮንፊውዝድ የሆኑ ወጣቶች ምርት የሚፈልጉ እነሱን ነው ጠብቅ ብሎ ያስቀመጠኝ ትልልቅ ሰዎች አዛውንቶች ሊሆኑ ይችላሉ በተለያየ ነገር ግራ የተገቡ እኔ መሪ የሆንኩት ለነዚህ ሰዎች ነው እነሱን ጠብቅ ነው ያለኝ ስማችን አስገብተን ትወደኛለህን ያለን ነው ዛሬ ጌታ እውነት ለጌታ ፍቅር ካለ ለኔ ያለ ፍቅር የሚታወቀው እውነተኛ መሪ ከሆንክ ለዚህ ለምትመራው ህዝብ ሲገድህ ነው ስትጠብቃቸው ነው ስታሰማራቸው ነው ትላንትናም በተለያየ አጋጣሚ ስንል እንደነበረው አንዳንዱ መንጋ ጠባቂ በመስኮት የገባው ትላንት እንዳልነው አይነት ለእግዚአብሔር ህዝብ ምንም ግድ የሌለው መሪ ብዙ ቦታ አለ። መጥቶ ሐሰት አስተማሪ ሐሰተኛ ነብይ ህዝቡን ዘርፎ ሲሄድ ቀምቶ ሲሄድ ኮንፊውዝ አርጎ ሲሄድ አንዳንዱ ያልዳነውን ተፈውሰሃል ብሎ በማግስቱ ሲሞት ሰው ጥያቄ ውስጥ ሲገባ ሙልጭ አርጎ ትባረካለህ ተብሎ ተዘርፎ ቤቱ ፈርሶ ትዳሩ ፈርሶ በትንቢት ምክንያት ብዙ ነገር ውስጥ ሲገባ ምንም ግድ የማይሰጠን ነገም ያንኑ ለመድገም ምንነሳ መሪዎች ካለን
የጌታን መንጋ የጌታን ህዝብ እየጠበቀን እንወደዋለን እንድንል አንችልም። የእግዚአብሔር ህዝብ ለመጠበቅ ለትንሹም ለወጣቱም ለትልቁም ባላደራዎች ሆነን የተሾምን ሰዎች ነን። ጴጥሮስ ይሄ ነገር ስለገባው በጣም በሚያም እና በሚገርም ሁኔታ ጌታ ስለተናገረው ትወደኛለህን በጎቼን ግልገሎቼን አሰማራ ጠብቅ ስላለው እንግዲህ እናንተ ሽማግሌዎች አለ እኔም እንደናንተ ሽማግሌ ነኝ እኔም እንደናንተ መሪ ነኝ በእናንተ ዘንድ ያለውን የማንንም መንጋ የእግዚአብሔርን መንጋ ጠብቁ። ትላንትና ዶክተር ኤርሚያስም ስለ በጎች ሲናገር ነበር። በጎች ብዙ ጊዜ በመንጋ ነው የሚሄዱት ግር ብለው ነው የሚሄዱት። አንዴ ከጠፉ በቀላሉ እንደ ውሻ አሽተው መንገዳቸውን ወደ ቤት የሚመለሱ አይነት አይደሉም። በብዙ ምስኪን የሆኑ ነገሮች ናቸው። አንዳንዴ እንደ በጎች የተቀበዘበዘ ህዝብ ይታያል በቤተ ክርስቲያን አካባቢ። አንድ እንትና የሚባል አገልጋይ መጣ ሲባል እንዴት ግር ብሎ እንደሚሄድ ሜዳ እንደሚሞላ። አንድ ደግሞ ሌላ ነገር መጣ ሲባል እንዴት ግር ብሎ እንደሚሄድ ስንቱ በዛ ውስጥ እንደሚበላ የስንቱ ህይወት እንደሚሰናከል በየቤቱ ቤቱ ይቁጠረው። እኛ እንግዲህ የተሰጠን ኃላፊነት ይሄን መንጋ መጠበቅ ነው። ስለዚህ ለዚህ መንጋ የማይገደን ሰዎች ከሆነን መሪ ለመሆን ኳሊፋይ አናደርግም። በእናንተ ዘንድ ያለውን እግዚአብሔርን መንጋ ጠብቁ። ሐዋርያው ጳውሎስም ኤፌሶንን ቤተክርስቲያን መሪዎች አስጠርቶ ወደ ሚሊጢን ጠርቶ ይላል ሐዋርያት ሥራ ምዕራፍ 20 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ተጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉና ለራሳችሁ ምን ሆኖ ነው የሚለው ተጠንቀቁ። እዚህም ጋር እንደምታዩት በገዛ ደሙ የዋጃትን እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉና ለራሳችሁ ተጠንቀቁ። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ ያቃለሁ። ስለዚህ 3 ዓመት ሌትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ ብሎ ሲናገር እናያለን። ጳውሎስም ጠንከር አድርጎ ይሄ የምታዩት ህዝብ እንዲሁ ዝም ብሎ የመጣ አይደለም በምን የተዋጀ ይላል በገዛ ደሙ የዋጃትን የክርስቶስ ደም የፈሰሰለት ህዝብ ነው የምትመሩት። ምትመሩት የእናንተ ህዝብ አይደለም የእግዚአብሔር ህዝብ ነው። ስለዚህ ጠብቁ ብሎ ሲናገር እናያለን። እንግዲህ ከክርስቶስም እንደማረው ጴጥሮስም ያካፈለን በቃሉ ላይ የተመዘገበልን ነገር የምንመራው መንጋ የማመንጋ ነው የእግዚአብሔር ህዝብ ነው። እኛ ባለደራዎች ነን። ለጊዜው አደራ የተሰጠን ሰዎች ነን። ሁለተኛው ጴጥሮስ የሚናገረው ነገር መሪነታችን የምንወጣው ተገደን ሳይሆን በደስታ መሆን አለበት ይላል። ተገደን የምንሰራው ሳይሆን በደስታ መሆን አለበት። የእግዚአብሔርን መንጋ ጠብቁ ካለ በኋላ እንደ እግዚአብሔር ፈቃድ በውድ እንጂ በምን ሳይሆን ይላል በግድ ሳይሆን ተገዳችሁ ሳይሆን ወዳችሁ የምትገቡበት አገልግሎት ነው ብሎ ሲናገር እናያለን። ሰዎች ወደ መሪነት እንዲመጡ አንዳንድ ቦታ ምርጫ ሲደረግ ሰውየው ሳይችል አቅም ሳይኖረው ወይም ጊዜ ሳይኖረው በግድ ገፍተን እናስገባቸው መሪዎች አሉ። አንዳንዱ በርግጥ ተጋፍቶ ጥሶ ገፍትሮ የሚገባ አለ። አንዳንዱ ደግሞ አልችልም እያለ ጊዜውም የለኝም እያለ በግድ ደግሞ መሪ አርገን በኋላ ደግሞ መምራት ሲያቀታቸው እንፈርድባቸው ደግሞ አሉ። ይሄ ነገር ትልቅ ኃላፊነት ያለበት ስለሆነ በግድ ሳይሆን በውድ እና በፈቃደኝነት ሊሆን ይገባዋል ብሎ ሲናገር ነው ያለ። አንድ ጊዜ ድሮ ነው አንድ መሪ ነበሩና አጥቢያ ላይ መሪ ናቸው። ከዛ በኋላ ከዛ ቀጥሎ ያለውም ላይ መሪ ናቸው። አንድ ሌላ ድርጅትም መሪ ናቸው። 4 ቦታ ብቻ ቁልፍ መሪ ናቸው። ከዛ እሳቸው አዩና ይሄ ነገር ልክ አይደለም ቢያንስ ያጥቢያውን ተውኝ አሉ። እንዴ እርሶ ባለራዩ እርሶ ሆነው እንዲሆነው እርሶ ከሌሉማ ቤተክርስቲያን እንዲወጣታል ምናምን ተብሎ በግድ እንዲቆዩ ተደረገ።
ስብሰባ መምጣት አልቻሉም መምራት አልቻሉም በጣም ብዙ ስብሰባዎች ከዛ ህዝቡ ማጉረምረም ጀመረ እንዴት ነው እንደዚህ ሆኖ ነው እንደሚመራው ምናም ማለት ጀመረ ሳቸው ተናግረው ነበር እንደማይችሉ ግን አንዳንዴ በግድ አርገን እናስገባቸው ሰዎች አሉ ይሄ ከፍተኛ ኃላፊነትና ተጠያቂነት ያለበት ስለሆነ በውድ የሚደረግ እንጂ በግድ መሆን የለበትም ይላል ምራፍ 13 ዕብራውያን ላይ 13 17 ምን ይላል ለዋኖቻችሁ ታዘዙና ተገዙ እነርሱ ስሌትን እንደሚሰጡ አድርገው ይሄንን በደስታ እንጂ በሐዘን እንዳያደርጉት ይህ የማይጠቅማችሁ ነበርና ስለ ነፍሳችሁ ይዋጋሉ ይላል በጣም ከባድ ኃላፊነት ያለበት ተጋድሎ ያለበት ነገር ስለሆነ እዚህ ላይ የቀድሞ አማርኛ ትንሽ ግልጽ አይደለም ግን አንድ ቀን እንደሚጠየቁበት ኃላፊነትና ተጠያቂነት በእግዚአብሔር ዘንድ ያለበት ጉዳይ ስለሆነ ገፍትራችሁ ሰው አታስገቡ አውቆ አምኖበት ነው መግባት ያለበት የሚል ሐሳብ ነው ያለው አንዳንዱ ትላንትም እንዳየነው ሙያተኛ አይነት ኑሮ ነው እንጂ እዚህ ቦታማ መቀመጥ አልነበረብኝም ከዚህ ቦታ ምንሆን አለ ብሎ የሚያገለግል አገልጋይም ይወጣ አይደለም እሱ እንጀራ ይዞ የገባ ከሆነ ሌላ አማራጭ ካየለ ጥሎ የሚሮጥ አይነት ከሆነም እሱም ወዶና ፈቅዶ ደስ ብሎት የሚያገለግል ካልሆነ ውጤታማ ሊሆን አይችልም ትክክለኛ ጥሪ ትክክለኛ ሸክም ትክክለኛ ኮሚትመንት ያላቸው ሰዎች ናቸው ሊያገለግሉ የሚገባው የሚለው ነው ሁለተኛው ሐሳብ አንደኛ ምትመሩት የማመንጋ ነው የእግዚአብሔር ነው ሁለተኛ በግድ ሳይሆን በምን በውድ በፈቃደኝነት ደስ ብሎት በበር ነው የሚገባው ትላንት እንደተማር ነው በበርም ሲገባ እሺ ብሎ የሚገባ ይሁን እንጂ በግድ ገፍተረን ምናስገባው ምናስገድደው መሆን የለበትም ሶስተኛው ጴጥሮስ የሚናገረው ነገር እዚሁ ቁጥር 2 ላይ የእግዚአብሔርን መንጋ ጠብቁ እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን በበጎ ፈቃድ እንጂ መጥፎውን ረብ በመመኘት ሳይሆን ጎብኙት ይላል በበጎ ፈቃድ እንጂ መጥፎውን ረብ በመመኘት ሳይሆን ጎብኙት በሌላ አነጋገር ወደ መሪነት የሚመጣው የሚያገለግል ሰው ምን አገኝበታለው ከዚህ ብሎ ሳይሆን ምን እሰጣለው ብሎ የሚገባ መሆን አለበት የሚያገኘውን ጥቅም አስልቶ የሚገባ ሳይሆን የሚሰጠውን እግዚአብሔር በሰጠው ኃላፊነት የሚያገለግለውን አስቦ የሚገባ መሆን አለበት የራሱን ጥቅም የሚያስብ ሳይሆን የሌላውን ጥቅም የሚያስቀድም መሆን አለበት በዛ ዘመን የነበሩ ሽማግሌዎች ምናልባትም ብዙዎቹ ሙሉ ጊዜያቸውን የሰጡ ሳይሆኑ አይቀሩም አንደኛ ጢሞቴዎስ 5:17 ላይ በመልካም የሚያስተዳድሩ ሽማግሌዎች ይልቁንም በመስበክና በማስተማር የሚደክሙት እጥፍ ክብር ይገባቸዋል ይላል አይደል በተለይ የሚሰብኩና የሚያስተምሩት እጥፍ ክብር ይገባል በመልካም የሚያስተዳድሩ ሽማግሌዎች ይልቁንም በመስበክና በማስተማር የሚደክሙት እጥፍ ክብር ይገባቸዋል ክብር የሚለው ትልቅ ወንበር ላይ ቀመጡ ምናምን ሳይሆን ሞር ኦፍ እንትን ነው የሚትከፍሏቸው በተለይ የሚያገለግሉ የሚደክሙ ሰዎች በደንብ ሊከፈላቸው ይገባል ነው ኮምፐንሴት ሊደረጉ ይገባል ኃላፊነታቸው ትልቅ ስለሆነ በደንብ ሊያዙ ይገባል ይሄ የሚያበራየውን በሪያፎን አትሰርብናም በሚለው ኮንቴክስት ነው የተጻፈው ስለዚህ እጥፍ ክብር ይገባቸው የሚያገለግሉ ሰዎች በደንብ መያዝ አለባቸው የሚል ነገር ነው ግን ያ ደግሞ ምን ያመጣል አሃ እጥፍ ክብር የሚገኝበት ነገር ከሆነማ መሪ መሆን አለብኝ እዚህ ጋር ብዙ አድቫንቴጅ አለ ብሎ አስልቶ የሚመጣ ከሆነ እሱ ትክክላል እሷን አስቦ ሳይሆን ምን እሰጣለሁ ብሎ መምጣት አለበት የሚል ነው በርግጥ ሽማግሌ አንዳንዴ መሪ ስንሆን ጊዜያችንን ነው እንጂ ብዙ የሚወስደው የገንዘብ ኮምፐንሴሽን ላይኖር ይችላል ለአንዳንዱ አገልግሎት ግን አብሮ የሚመጡ ክብሮች አሉ ብዙ ቦታ ከፊት ነው የምትቀመጡት ምግብ ሲበላ እናንተ ካላነሳችሁ ማንም አያነሳም ቆሞ ይጠብቃችኋል በየገበታው በየቤቱ ስትገቡ ሰላምታው እስክትወርዱ ድረስ መቼም ጊዜያችሁ እስኪያልቅ ድረስ ሰው አልወርድም ይለው እኮ አንዳንዴ እሷን ሁሉ ለምዶ ይመስለኛል በቃ
ጋሼ እንባላለን ሻንታችንን የሚሸከምልን ሰው ነው መጽሐፍ ቅዱስንም አምጣን ሊያዝልን ነው በጣም ብዙ ነገሮች አሉ እነዚህን አስልቶ ፊት መቀመጥ ክብርን አስልቶ የሚገባ መሪ ትክክለኛ ሞቲቭ የለው ምን እሰጣለሁ ይሄ ቦታ እኮ ተጠያቂነት ያለበት ነው አንድ ቀን እኮ ጌታ ይጠይቀኛል በመሪነት ዘመኔ ምን እንዳረኩ ምን ኮንትሪቢዩት እንዳረኩ ምን እንደሰራው በተሰጠኝ ጊዜና እድል ምን እንዳረኩ ጌታ ይጠይቀኛል ብሎ ማስብ መሪ ሆኜ ምን አግኝቼ ልውረድ ብሎ የሚያስብ ከሆነ የሳተ ነው ብሎ ጴጥሮስ ሲናገር እናያለን። ስለዚህ መጥፎውን ረብ የማይገባውን ጥቅም ለማግኘት መሆን የለበትም ብሎ ይናገራል። ብዙ ግጭቶች ብዙ ጦርነቶች የሚመጡት ሰዎች የጌታን ነገር የወንጌልን ነገር ሲያስቡ አይደለም። ብዙ ኮንፍሊክት እኛ እንሰማለን እንሄዳለን ለመፍታት እንሞክራለን 2 አመት 3 አመት 5 አመት የሚያጋጫቸው የክርስቶስ ወንጌል ተነካ ቢሆን ደስ ይል ነበር አብዛኛው ለጥቅሙ ለስልጣኑ ለቦታው ሲጋደል ነው ህዝቡን ይዞ ሲያጋደል የሚኖረው ክርስቶስ ግን ያስተማረን ለመስጠት እንጂ ለመቀበል መመሪ መሆን እንደሌለብን ነው እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረው ከአብ ጋር እኩል ሆኖ ሳለ እኩል የመለኮት ስታተስ ኖሮት ይያለ ያንን ቺኖን በርይ ትቼማ ኮረርኩ ነገ እንዴት ሆናለሁ አላለም ጌታ ኢየሱስ ክርስቶስ ያንን ለቀቀው በቃ ሰው ልጆችን ለማዳን ራሱ ምን አረገ ይላል ባዶ አደረገ በመስሉም እንደሰው ተገኝቶ ራሱን አዋረደ የክብር ቦታውን ተወ ኢሳይያስ ምዕራፍ 6 ላይ ያለውን ታስታውሳላችሁ እግዚአብሔርን በታላቅና ከፍ ባለ መለያየውት ዙፋን ላይ ያየውት የክብሩ መቅደሱን ሞልቶት ነበር መላእክት ሁሉ ቅዱስ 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 እያሉ በሁለት ክንፍ ፊታቸውን በሁለት ክንፍ እግራቸውን በሁለት ክንፍ እየበረሩ መድረኩ ሁሉ ይናወጥ ነበር ይላል በዛ ቦታ ኢሳይያስ 6 ላይ የተገለጠው ኢየሱስ ክርስቶስ ነው አብን ማንንም ያየው የለም ይላል ትልቅ ግርማ የነበረው አምላክ ነው እኔ ከንፈሮቼ የረከሱብኝ ከንፈሮቻቸው በረከሱ ማከለም ምኖር ሰራዊት ጌታ ቅዱስን አይች ጠፍቻለሁ ያሰኘ ግርማ የነበረው አምላክ ራሱ ምን አረገ ይላል ባዶ አደረ በመስሉ እንደምን ተገኘ እንደ ሰው ተገኘ ተራ ሰው ሆነ ወረደ በበረት ተወለደ ምስኪን ሆኖ ወደ ምድር ተመላለሰ ያ ብቻ አልነበረም የባሪያን መልክ ያዘ ይላል መልክና ውበት የለው ባየነው ጊዜ እናውቀው እናደንቀው ዘንድ ደምግባት የለው የተናቀ ከሰው የተጠላ የማም ሰው ደዌንም የሚያክ ሰው ፊቱን እንደሚሰውርበት እኛም አላከበር ነው ይላል እርሱ ግን ስለመተላለፋችን ምን ሆነ ደቀቀ ስለበላችን ቆስል እግዚአብሔርም የሁላችንን በደል በርሱ ላይ አኖረ ለሞት ያውም ለምን አይነት ሞት ይላል የመስቀል ሞት የታዘዘ ሆነ ኢየሱስ ክርስቶስ ክብር ፈልጎ አይደለም ወደ ምድር የመጣው ያለውን ክብር ሁሉ ትቶ ነው የሰዎችን ልጅ ለማዳን የመጣው የሱ ተከታይ ይሆንክ የሱ ባላደራ ነኝ የሚል መሪ ወደ ላይ ለመውጣት መሰላል ለመውጣት ሰው ረጋግጦ ለመውጣት የሚሞክር ከሆነ ክርስቶስን አላየውም ክርስቶስ አልገባውም ክርስቶስ ከላይ ወደ ታች እስከ መጨረሻው ከመጨረሻ ክብር የመጨረሻ ውርደት ሄደው የሰውን ልጅ ከዛ ውስጥ ለማውጣት ነው መንገዱ ይሄ ነው በብሉይ ኪዳን የነበሩ ነቢያት ነበሩ መሪዎች ንጉሶች ካህናት ነቢያት የሚባሉ ሕዝቅኤል ስለነሱ የተናገረው በጣም ኃይለኛ ክፍል አለ ሕዝቅኤል 34 ላይ የሰው ልጅ ሆይ ትንቢት ተናገር በእስራኤል እረኞች ላይ ትንቢት ተናገር እረኞችን እንዲበላቸው ጌታ እግዚአብሔር እንዲህ ይላል ራሳቸውን ለሚያሰማሩ ለእስራኤል እረኞች ወዮላቸው እረኞች በጎችን ያሰማሩ ዘንድ አይገባቸውም ምን ጮማውን ትበላላችሁ ጠጉሩን ትለብሳላችሁ የወፈሩትን ታርዳላችሁ በጎቹን ግን አታሰማሩ የደከመውን አላጸናችሁትም የታመመውን አላከማችሁትም የተሰበረውን አልጠገናችሁትም የባዘነውን አልመለሳችሁትም የጠፋውን አልፈለጋችሁትም በኃይልና በጭቆና ገዛችኋቸው እረኛ በማጣት ተበተኑ ለምድር አራዊት ሁሉ መብል ሆኑ ተበተኑም በጎቼ በተራሮች ሁሉ በረዘሙ ኮረብቶች ሁሉ ተቀበዝብዘዋል በጎቼም በምድር ሁሉ ፊት ተበትነዋል የሚሻም የሚፈልግም አልነበረም ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ
ጌታ እግዚአብሔር እንዲህ ይላል እኔ ያው ነኝና እረኛ ስለሌለ እረኞቼን በጎቼን ስላልፈለጉ እረኞችም ራሳቸውን እንጂ በጎቼን ስላላሰማሩ በጎቼን ንጥቂያ ሆነዋልና በጎቼም ለምድራራዊት ሁሉ መብል ሆነዋልና ስለዚህ እረኞቹ እግዚአብሔርን ቃል ስሙ ጌታ እግዚአብሔር እንዲህ ይላል እነሆ በረኞች ላይ ነኝ በጎቼንም ከጃቸው ፈልጋለሁ በጎቼንም ከማሰማራት አስተዋቸዋለሁ ከዚያ ወዲ አረኞች ራሳቸውን አያሰማሩም በጎቼንም ካፋቸው አድናለሁ መብልም አይሆኑላቸው እስራኤል ህዝብ ሊመሩ ህዝቡን ወደ እግዚአብሔር መንግስት ሊያመጡ የተሾኞች የተባሉት ህዝቡን እንደፈለጉ እየበዘበዙ እየቀሙ ራሳቸውን ከፍ ያደረጉ በጎቹን እንደቀለብ ያዩዋቸው ሲያዩዋቸው የገንዘብ ምንጭ እንጂ የእግዚአብሔር ህዝብ እንደሆኑ የማያስቡ መሪዎች እረኞች ስለነበሩ እኔ ቀማቸዋለሁ በበጎቼማ እንዲያጫውቱም ካሁን በኋላ ብሎ እግዚአብሔር የፍርድ መልእክት እንዳስተላለፈ እናያለን። ዛሬ በብዙ ቦታ በተለይ በዚህ ዘመን በእኛ ቤተክርስቲያንም ባይሆን በአብያተ ክርስቲያናት ዙሪያ በጣም ትልልቅ ስም የያዙ መሪዎች እየመጡ ነው። ትልልቅ ስም እኛም ጋር ለምን እንዲያኖንም የሚል ሁሉ እንቅስቃሴ እየመጣ ነው ያለው። ክብር ፈላጊ፣ ስም ፈላጊ፣ ወንበር ፈላጊ፣ ከሰው በልጦ ለመታየት ፈላጊ ህዝብ የሞላበት ዘመን ላይ ነው ያለነው። ይሄ ግን የክርስቶስ መንገድ አይደለም። ጌታ ኢየሱስ ክርስቶስ በምድር በሚመላለስበት ጊዜ 10 12 ደቀ መዛሙርት አብሮ ብዙ የደከመላቸው ብዙ ያስተማራቸው ታስታውሳላችሁ። አንድ ቀን ቀርበው ሁለት ወንድማማቾች ያዕቆብና ዮሐንስ ጌታ ሆይ ምን ለምን ሁሉ እንድታረግልን ለምንሃልን አሉት። ልክ አንዳንድ ልጆች እናንተ ጋር መጥተው ቃል ግባልኝ አንድ ነገር ልጠይቅ ነው ይሏቸዋል። ምንድነው? አይ መጀመሪያ ቃል ግባልኝ እንደሚሉት አይደት ነው ጌታ ጋር መጣጣቸው። ምንድነው የምትፈልጉት? አንተ ስትከብር መቼም ንጉስ መሆን አይቀርም። አንዳችን ፕራይም ሚኒስተር አንዳችን ምክትል ፕራይም ሚኒስተር ወር በቃ ካንተ ቀጥሎ ያለው ሁለቱም ቦታ ለኔና ለወንድሜ ባክ ሪዘርቭ አርግልኝ። ሌሎቹ በጣም እንደተናደዱ እንደተቆጡ ማርቆስ 10 ላይ ታያላችሁ። ጌታ ኢየሱስ ክርስቶስ እንደዛ መሆናቸውን አይቶ ነገር ግን ከናንተ ታላቅ ሊሆን የሚወድ የሁሉ ምን ይሁን? የሁሉ አገልጋይ ይሁን። ከናንተ ማንንም ፊተኛ ሊሆን የሚወድ የሁሉ ምን ይሁን? ባሪያ ሊሆን። የሰው ልጅ ሊያገለግል ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። የሰው ልጅ የመጣው እኮ ሊያገለግል ነው። ልክ ነው። በአለም ዋና የሚባለው የሚገለገለው ነው፣ ከፍ ያለ ቦታ ላይ የሚቀመጠው ነው። በእናንተ ግን ትልቁ የሚባለው የሁሉ አገልጋይ የሆነው ምስኪን የሆነው ዞሮ የሚያገለግለው ነው። እሱ ነው ትክክለኛው መንገድ በኔ መንግስት ብሎ አስተማራቸው። ስለዚህ መሪ ወደ መሪነት የሚመጣው ለሚያገኘው ጥቅም ሳይሆን ለሚሰጠው አገልግሎት ብሎ መሆን አለበት ነው ሚለን ጴጥሮስ። መጀመሪያው መሪ የማንን መንጋ ነው የሚጠብቀው? እግዚአብሔር። ሁለተኛ በግድ ሳይሆን በምን መምጣት አለበት? በውድ ነው። ሶስተኛ ለሚያገኘው ጥቅም ሳይሆን ለሚሰጠው አገልግሎት የጌታን መንገድ ተከትሎ ሊሆን ይገባል። አራተኛው ቁጥር 3 ለመንጋው ምሳሌ ሆኑ እንጂ ማህበሮቻችሁን በኃይል አትግዙ። አራተኛው ክርስቲያን መሪ ክርስቶስን የሚመስል መሪ ሊመራ የሚገባው በማስገደድ ሳይሆን በምሳሌነት ነው። የመጽሐፍ ቅዱሱ ፕሪንሲፕል ስልጣን አለኝ ተሹም ያለው ብሎ ያስፈራራ ይረግጠ የጨቆነ ሳይሆን ምሳሌ በመሆን ነው። ማህበሮቻችሁን በኃይል አትግዙ። ህግ ያስፈልግም አይደለም፣ ደንብ ያስፈልግም አይደለም። መተራ ደንባችን እንደውም ጥርስና ጥፍር ቢያወጣ ምናምን ይያልን ነበር። ስርዓቶች አሉ በእግዚአብሔር ቤት። ነገር ግን ከሁሉ በላይ በምንነት ምሳሌ ሆኖ መምራት ያስፈልጋል። በቅርብ ጊዜ አንድ ስልጣና ሊሰጡ የሄዱ ሰዎች የመሪዎች ጉባኤ ነው አሉ። ከዛ መሪዎቹን ጠየቁ፣ እስቲ ከዚህ ውስጥ አስራታችሁን በትክክል የምትከፍሉ ወነተኛ ሆናችሁ እስቲ እጃችሁን አውጡ ሲባል አንድም ያወጣ የለም አሉ። መሪዎች ናቸው እኮ ሽማግሌዎች ምናምን ናቸው መሪዎች። አስራታችሁን በትክክል በታማኝነት የምትከፍሉ እስቲ እጃችሁን አውጡ፣ አንድም ያወጣ የለም። እርግጠኛ ነኝ እነዚህ ሰዎች
መባቹና ስራታቹን ያዛቹ እዛ ሄዳቹ ከፈሉ ይላሉ ወዱድ እየተነሱ በየማስተዋቂያው የሚናገሩ ሰዎች ሊሆኑ ይችላሉ ግን ለሱ ራሳቸው አይከፍሉ ለሱ ራሳቸው ታማኞች አይደሉም ከቃላችን ይልቅ ተግባራችን ይበልጥ ይናገራል ሰዎች ከምንለው ይልቅ የምናረጋውን ነው የሚያውት የሚከታተሉት በተለይ መሪዎች ሆነን ከፍ ባልን ቁጥር ምሳሌነታችን አስገዳጅ ይሆናል ጴጥሮስ ይሄንንም ከጌታ የተማረው እንደሆነ አስባለሁ መጨረሻ ራት ካበላቸው በኋላ ጌታ ኢየሱስ ክርስቶስ በተውሶ አዳራሽ ውስጥ ነው ራት ግብዣ ያደረገው መደበኛ በቤት ውስጥ ያለ አገልጋይ የለም እግር የሚያጠብ ሁሉም በእግሩ ሲቋጥን በዚህ በበረባሶ በመሰለ ጫማ ነው ፕሮባብሊ ያንንም ሄዱት እግራቸው ሁሉ ቆሽሽዋል ወደ መኝታ መሄጃ ሰዓት ነው እንግዲህ ጴጥሮስ ነው ያዕቆብ ነው ማን ነው አንዴ ዞሮ የሚያጥበው ያ ኃላፊነት መወጣት አለበት ቤት ቢሆን በቤት ውስጥ ያለ ባሪያ የሚሰራው ስራ ነው ከራት በኋላ ተነሳ ይላል አይደል ማበሻ ጨርቅ ወሰደ ታጠቀ እያንዳንዳቸውን እየዞረ ምናቸውን ማጠብ ጀመረ እግራቸውን ማጠብ ጀመረ ሌሎቹ ምን እንደተሰማቸው አይና ጴጥሮስ ግን ተሸማቀ ጌታ ሆይ እኔንማ እግሬን አታጥብም በምንም አይነት ይሄም አይደረግም ማለት አይ ካላጠብኩ እድል ፈንታ ከኔ ጋር የለህም አለው ዞሮ የሁሉንም እግር አጠበ አበሰ ይሁዳን ጨምሮ ሚክክደው ጴጥሮስን ጨምሮ እግራቸውን ካጠበ በኋላ እናንተ መምህርና ጌታ ትሉኛላችሁ እንዲሆነኝና መልካም ትላላችሁ እነት ነው መምህራችሁም ጌታችሁም ነኝ እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባቸዋል እኔ ለእናንተ እንዳደረኩ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻቸዋለሁ እነት እነት እላቸዋለሁ ባሪያ ከጌታው አይበልጥም መልእክተኛም ከላከው አይበልጥም ይሄን በታውቁ በታደርጉትም ብፁዓን ናቸው ጴጥሮስ በዚህ ነው ያደገው እግሩ ታጥቦ ኢየሱስ ክርስቶስ በመሳሌነት አስተምሮ እኔ ጌታ ነኝ ሰማይና ምድር ጌታ ለዛው መምህር ነኝ እኔ መጨረሻ ታላቅ የሆንኩ እግሮቻችሁን ካጠብኩ ይሄን ምሳሌ ልትከተሉ ይገባል ስላላቸው ማህበሮቻችሁን በምን አትግዙ አለ በኃይል አትግዙ መልካም ምሳሌ ሆናችሁ ግዙ እንጂ በኃይል አትግዙ ብሎ ሲናገር እናያለ የትኛውን መንገድ ነው የምንጠቀመው ለመምራት ማስፈራራት መቆጣት መጮህ እንዲያረጋለው ያለን ነው ወይስ ከፊት እንደሚሄድ ረኛ እስራኤል ሀገር ከፊት ነው አሉ ረኛው የሚሄደው በጎቹ ይከተሉታል ድምጹን እየሰሙት ላንት እንደሰማ ነው እኛ ግን በኋላ የጀለጥን እኛ ሀገር ገበያ የሚነዷቸውን አይታቸዋል የጀለጡ ነው እንትን ያረጉ የሚወስዷቸው ምሳሌ ያለው መሪ ሆነን እንድንመራ ነው መጽሐፍ ቅዱስ የሚያስተምረን ሐዋርያ ጳውሎስ ለጢሞቴዎስ ወጣት ለነበረው መጋቢ ለነበረው ይህን እዘዝና አስተምር በቃል በኑሮ በፍቅር በእምነት በንጽህና ለሚያምኑቱ ምሳሌ ሆን እንጂ ማንንም ምንን አይናቀው ታናሽነት ወጣት ነህ ትልልቆች አሉ ካንተ የበለጡ አባቶች አሉ የምትመራቸው ትልልቅ ሰዎች መሃል ነው ያለው አንተ ግን የምትመራበት መንገድ በቃል በኑሮ በእምነት በንጽህና በፍቅር ምሳሌ ሆን ምሳሌ ከሆነ ኤግዛምፕለሪ የሆነ ህይወት ካለ ሲከተልሃል ሰው ይሄ ልጅ ይሄ ምናምን ብለው አይነቁህም ብሎ ሲማክረውና ያለ ስለዚህ የምትመሩትን በመሳሌነት እንጂ በግድ አይሁን ብሎ ይናገራል አንድ ሮዝ ፔሮ የሚባሉ አሜሪካዊ ቱጃር ሀብታም ነበሩ እንዲህ ብለዋል አሉ አንተ ፈጽመህ አድርገው የማታቀውን ወደፊትም ልታደርገው የማትፈልገውን ነገር እንዲያደርጉልህ ሌሎችን አትጠይቅ አንተን ሰዎች እንዲቀበሉ በመትፈልገው መንገድ ተቀበላቸው ይህ የመሪነት መሰረታዊ መርህ ነው አንተ እንዲሆንብህ የማትወደውን እነርሱም አይወዱትም ማንንም እንዲያጉላላህ ወይም እንዲያመናጭቅህ እንደማትፈልገው ሁሉ ሰዎችም እንድታጉላላቸው እንድታመናጭቃቸው አይፈልጉም ማንንም በንቀት እንዲያናግርህ እንደማትፈልገው ሁሉ ሌሎችም አይፈልጉም ለሌሎች ከመስራት ይልቅ አብሮ መስራትን እንደምትመርጥ ሁሉ ሌሎችም
لانتا كمسرات إلك كانتا غار مسرات نمرت آلو يمت شلون يهال كلب سرطة سايسا كالسيكر اندي خوروكو موخ اندام ماتفلغه هلو للوچي ميهن نايفلغو ايه عالم آيان انقوان ميمسكروت نگرنو كنيا بلاي يالوت بدن بندين كواكوون كنيا بتاة يالوتن جن يرغت اللي مغزات منفلغوانا تفكلنيا مريو چايد اللينم أني أسويش عندي تيارجو بين كبا كبون نوبلن دم الناس سو كأني أبتاعش اللون من دزونو ما سوي اللبن عندي لني ملكام ملكام ديوان اللن بدم مريوش كونسيدر عندي أرجون كأني أبتاعش اللون عند فلجن كهونا ياتك كل عيد اللهم عند بتأم يتحوك أمريكاوي باسكتبول كرتشات قاس تجوا أشنا برنا በጣም ፌመስ ነው አሁን ጋዜጠኛ ሆኗል እና የሱን ፖስተር ቲኔጀሮች ወጣቶች ይለጥፋሉ ቤታቸው ላይ ግርግዳቸው ላይ ሁሉ በጣም ፖፑላር ነበር በዘመኑ እና አንድ ቀን ጠጥቶ ሲነዳ ተያዘ ፖሊስ ያዘውና ከዛ ተይዞ ፖሊስ ይጠይቃል አንተ ስንት ወጣት ስንት ህዝብ ልጅ ያንተን ምሳሌ ለመከተል ፖስተር ለጥፎ እንዴት እንደሚያዋጣቅም እንዴት በዚህ አይነት ነገር ትያዛለ ሲለው እኔ መቼ ምሳሌ ልሆንላችሁ አልኳቸው የራሳቸው ጉዳይ አላሉ እኔ አልጠየኳቸው ወድንም ጠላንም መሪብነት ቦታ ስንመጣ ምናቀው ማናቀውም ሰው የኛን ምሳሌነት ይከተላል መሪዎች የሆኑ ሰዎች የሚሆኑበት ሁኔታ ከስር ያሉ ሰዎች ማየት ይጀምራሉ ስለዚህ ጴጥሮስ የሚናገረው አንደኛ ምትመሩት መት ህዝብ የማዝብ ነው እግዚአብሔር ህዝብ ነው ወደ መሪነት ስትመጡ በግድ ሳይሆን በመኑ ነው በውድ ተሰጣችሁኑ ነው ሶስተኛ ደረጃ ለምታገኙት ጥቅም ሳይሆን ለምትሰጡት አገልግሎት ነው አራተኛ ስትመሩ አስገድዳችሁ በመርገጥ በመጨቆን ሳይሆን በመንነት በመሳሌነት ምሩ ነው አይ በቀረብኝ መሪነት አያሰኝም ከባድ ነው ቻሌንጆቹ ቀላል አይደሉም አንዱ አገልግሎት እንዴት ነው ስለው አገልግሎት የሚያሰቃይ ደስታ ነው አለኝ ሳፈሪንግ የበዛበት ግን ደግሞ ስዊት የሆነ ነገር ያለበት ነው ስቃይ ያለበት ደስታ ነው አገልግሎት አለ አንዳንዴ ያንን የቀመሰን ሰዎች እናቃለን አንዳንዴ ምን ላረግ ነው እዚህ ውስጥ የመጣሁት በጣም ብዙ ቴንሽን ውስጥ ስንገባ at the same time ግን ምናገለግለው ጌታን ስለሆነ ህዝቡን ስለሆነ የሚሰጠን ደስታ አለ ስለዚህ ጴጥሮስ ምን ይላል? ቁጥር 4 የረኞች አለቃ በሚገለጥበት ጊዜ የማልፈውን ምን ተቀበላላችሁ? የክብር አክሊል ተቀበላላችሁ። ይሄ ሁሉ ልፋት የሁሉ ነገር እንዲሁ ከንቱ የሚቀር አይደለም። እኛ ተራ ረኞች ነን። የረኞች ምን አለ? አለቃ አለ። አለቃው ይመጣል። ሊቆጣጠር ይመጣል። እንዴት እንደሰራልያ ይመጣል። ያን ጊዜ የማልፍ የክብር አክሊል አላችሁ። ታማኝ ሆኖ ላገለገሉ ለመንጋው ታማኝ ለሆኑ ለክርስቶስ ታማኝ ለሆኑ ሰዎች ከጌታ ዘንድ የማያልፍ የክብር አክሊል አለ ያንን ስናስብ የጊዜው መከራችን የጊዜው ጭንቀታችን የጊዜው ውርደታችን አንዳንዴ ስድብ ይገጥመናል አንዳንዴ መተቸት ይገጥመናል አንዳንዴ ብዙ ነገር ይገጥመናል ነገር ግን ምን አይነት አክሊል የማያልፍ የክብር አክሊል ይጠብቀናል እግዚአብሔር ይርዳን እግዚአብሔር እንዲህ አይነት የተሰጡ ሰዎችን ወደ መሪነት ያምጣልን እግዚአብሔርን ባስቀመጠን ቦታ መሪነት የፖዚሽን ጉዳይ አይደለም ካንድ ቦታ በትነሱ መሪ ወንበር ጉዳይ አይደለም የኢንፍሉዌንስ ጉዳይ ነው የትም ቦታ ሆነን ሰዎችን ኢንፍሉዌንስ ለማድረግ ምን ይችላሉ መሪዎች ነን ስለዚህ በዛ ካሰብነው ይሄ ሁላችንም የሚመለከት ነው እግዚአብሔር ይዳን ጸልያለን የምድር ጌታ በዚህ ማለዳ ደግሞ ስላሰማህን እንዲሁ ድንቅ የሆነ ድምጽ ክብር በሰማይ ክብር በምድር ለአንተ ብቻ ይሁን ጌታ ሆይ ባላደራነታችንን የኛ ያልሆነውን ነገ የምንጠየቅበትን ጌታዬና አምላኬ ሆይ አንተ የሞትከለትን አንተ ዋጋ የከፈልክለትን የመጨረሻውን የውርደትና የስቃይ ሞት የመስቀል ሞት የሞትክለትን
يانتن حزب لنمرى يانتن حزب لناغلغل راساچنن سايهون انتن لناسايو راساچنن سايهون انتن لنغلطلت جيتاينا املاكي هوي تلك ادرانا حلافينت يتقبلن اندهونن اندغنا እንድናስብ በዚህ ማለዳ በዚህ ቃል ስለመጣ ክብር ላንተ ይሁን ምስጋና ላንተ ይሁን በውድ በመሳሌነት ጌታዬና አምላኬ ሆይ እንድንመራ ጌታ ሆይ አንተ እኛን የወደድክበትን ፍቅር እንድናሳይ እምናገኘውን እምንጠቀመውን ሳይሆን እምንጠቀመውን እምናገለግለውን ህዝብህን በማገልገላችን ለህዝብህ በመቆማችን ህዝብህን የሚጠቅም ነገር በመስጠታችን አንተን ለህዝብህ በመስጠታችን በማሳየታችን እምናገኘውን የከበረውን የክብር አክሊል የዘላለም አክሊል ያሰብን እንድናገለግል አባቶ እንደገና ስላሳሰብከን ክብር ላንተ ይሁን ከፍ በል ተወደስ የከበረ ህዝብ እናገለግላለን ውድ ህዝብ እናገለግላለን አንተ የሞትክለትን ህዝብ እናገለግላለን አንተ የጠራውን ህዝብ እናገለግላለን እባክህ አንተ በወደድክበት ፍቅር የወደድን እንድናገለግል እንድንመራ እርዳ ጌታ ሆይ ስፍራ የሚያስገኝልን ጥቅም ገደል ይግባ ያንተን ፈቃድና ሐሳብ አገልግለን ተንቀን ተጠልተን ተገፍተን ባንተ መክበር ይሻለናልና እባክህ ያንን የማልፈው ነገር ለማግኘት እግዚአብሔር ሆይ በጭከና ቃልህ እንደሚለው ያንተ ቤት አመራር የባርነት አመራር ያንተ ቤት መሪነት አገልጋይነት እንደሆነ በደንብ ገብቶ እግዚአብሔር ሆይ እንሮጥ ዘንድ እርዳ ከየት እንዳነሳህን ከምን እንዳስመለጥከን ለምን አይነት ክብር እንዳበቃህን እንዳቆምከን ሁልጊዜ እያሰብን ጌታ ሆይ እባክህ ባለውለታችንን አንተን እንድናከብር እርዳ አንተን እንድናከብር እርዳ አንተን እንድናስደስት እርዳ ጌታ ሆይ አባቶቻችን ይሄ ገብቷቸው ነው ጀርባቸው ለጅራፍ እየሰጡ በግራቸው እየሄዱ ጌታዬና አምላኬው እየተራቡ እየተጠሙ ወንጌልን በጽርቅ አገልግለው ያለፉት ያ የነሱ አገልግሎት ዛሬ ለኛ በረከት ሆኗልና ይሄ በረከት በነሱ ድካምና ልፋት ዋጋ መክፈል የተገኘ መሆኑን ያሰብን እግዚአብሔር ሆይ ባክኛን ፈርተን እንድናገለግል እርዳ ይሄ የምርጫ ዘመን በኢየሱስ ክርስቶስን እንዲህ አይነት ራሳቸውን የካዱ የራሳቸውን ሳይሆን ያንተን ጥቅም የመንጋውን ጥቅም የሚፈልጉ ጌታዬና አምላኬ ሆይ አቤቱ በኢየሱስ ክርስቶስን ባንተ ዘንድ ያለውን ክብርና ዋጋ ያሰቡ በሚያስከፍለው ዋጋ በመክፈል ለማገልገል የቆረጡና የጨከኑ ላንተ የሚታዘዙ እግዚአብሔር ሆይ መሪዎች ደግሞ እንደገና የሚበዙበት እንዲሆኑ እንለምናሃለን እነሱን እንድትሰጠን እንለምናሃለን የቃለ ሕይወትን ታሪክ አሁን ያለችበትን የትላንቱን እግዚአብሔር የዘላለም አምላክ ሆይ ከቃለ ሕይወት አባቶችና መሪዎች ጋራ የሰራኸውን ሥራ በሚያስደንቅ ጸጋና ምሕረት እግዚአብሔር ሆይ ይዘው የሚሻገሩ የሚያሳልፉ የሚያሻግሩ መሪዎችን እንድትሰጠን እንለምናሃለን ክብር ላንተ ይሁን ከፍ በልልን በጌታ በኢየሱስ ክርስቶስ ስም